بيتها موتو لأناتوش أبلا نفسي ماري بلو بلا يلا كتشو أدارانو بيت من الليلوت براندا عندما يدرس لنا جرون لرسو عند ملكام يهت كنيا جراس لالج لرسو جنزا بنسات أثالن لرسو عاي يمتو بيجكنو مجب يملو بثن مجب بيت زعاجتان يهت عشان كار يمتو جنزا بني يتكبلو مجب يبالالو إيشي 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 أنا النات ቆርሰሚዮን ምሳ ዳን ዶርም ቢሆን አብያቸው ያው አደራውን ተቀበያ አንቺ መልካም ሰነ እግዚአብሔር ይባርክ እስከ ያልቀ እኔ በአላህ ስም ካድማታለሁ እሺ እናት እሺ ሽሮም ትፈልግ ምንም ትፈልግ ምክንያቱም ብሩ በእጄ ልስጥሽ ሲላ ታስፈጥቶ የሚሰጠኝ ሰው የለም አብስሎ የሚሰጠኝ ሰው የለም ማለት ይሄንን ቦታ እንግዲህ እንደምትመለከቱት
የሚተኙበት የሚያርፉበት ቦታ ይሄ ነው። አባታችን እንግዲህ ከተማ ውስጥ በድንገት ነው ያገኘዋቸው። ባርዛፍ ቅጠል ነው የሚተኛው ብሎ ነገሩኝ። አሰአን ይማዝ ያጄቻኔ ካሊቲ ኪዮዶ አሜን ታውላፊ ከሰማ እየ ማገኑት ሆምኩ እናታችን እማማ እማማ እንዴት ነው እናቴ? ሰላም ነው? እኔ መንገደኛው እባላለሁ። ምን ትፈራለህ? ትሞት ማን ነው? አልማዝ ትንሽ ዝናብ አይደል ቢያንስ አያርፉም? ይሄን ሲገፉ እኮ አይቼ መንገድ የጠረጉ ነው የሚተዳደሩ ልጆች ምናምን ይሉት አይዞት የእኔ እናት። አሁን እኔ ምን ላግዞት? ምን ታግዛለህ? ወይ እሱን ልክፋ ምናምን ታደርሱልኝ? እሺ ባይሆን እሺ እሱን ባላግዞት እቺን ይቀበሉኝ እስኪ። እሺ እኔ አይደለሁም መልክሉት እነሱን ይመርቁልኝ። እሺ ይመርቁልትን እናቴ አይዞት። እሺ ሁሉም ያልፋል። አሜን አሜን። እሺ ያላሰበው እንጀራ አሜን እናቴ። እሺ ምንም ችግር የለም። ምን አርገ እነዚህ ልጆች አባታቸው በድንገት ሞቶ ሬሳ ተገኘ። እቺ ነው መጣው እነሱ 1500 መስጋት ይሄው ሰጥቼ ነው ያድረው። በቀደም ይሁዳ የሆነ ሰውዬው ነው አላውቃትም። መቶ ብር እንደዚህ ዝናብ ላይ ይዞ ሲሰጣ ይግሜ ይስጥ። የእርሶ አድራሻ የት ነው? ቢያንስ ሌላ ሰዎች ሊያግዙት ከፈለ የት አካባቢ ነው ቤቱ? ጦጋ መዳን ነው ካልያንተ ቁጥሩ ወስታለ። እሺ ምንም ችግር የለም። እሺ እናቴ ይሄኛው ለአንተ የመጣለ ስጦታ ነው።